ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ በእንጀራ ምጣድ የበሰለ በጣም ቆንጆ የአትክልት ፒዛ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። ለፒዛ 227 ግራም መሽሩም አዘጋጅቻለሁ። መሽሩሙን አጥበዋለሁ። መሽሩሙን ስናጥበው በውስጡ በጣም ብዙ ውሃ ስለሚይዝ መጀመሪያ ምንም ነገር ከመስራታችን በፊት መሽሩሙን አጥበን ፔፐር ታውል ላይ ወይም ደግሞ ታውል ላይ አድርገን በውስጡ የያዘውን ውሃ ጠፈፍ እንዲል እናደርገዋለን። የፒዛው ሊጣቦ ካለው መጀመሪያ እርሾውን ነው የማዘጋጀው። በማቦካበት እቃ ውስጥ አንድ ኩባያ ለብ ያለ ውሃ አደርጋለሁ። ውሃ ውስጥ አንድ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር፣ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ደረቅ ነጭ ሽንኩርት፣ ፐርስሊ እና ጨውም ያለበት። በደረቁ ነጭ ሽንኩርት ፋንታ ሁለት ፍሬ ነጭ ሽንኩርት ድቅቅ አድርጋችሁ ፈጭታችሁ ወይም ከትፋችሁ አስገብታችሁ መስራትም ይቻላል። ሁለት የሾርባ ማንኪያ የወይራ ዘይት አስገብቼ አዋህድና ኩፍ እስኪል ድረስ ሸፍኜ ለ5-10 ደቂቃ የሚሆን ሞቅ ያለ ቦታ ላይ አስቀምጠዋለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። 3 ኩባያ ዱቄት ነፍቼ አድርጌ እሽት አድርጌ አብክቻ አዘጋጀዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። ሊጡን እሽት አድርጌ አብክቻለሁ። ኩፍ እስኪል ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። ሊጡ ኩፍ እስኪል የፒዛ ሶሱንና አትክልቶቹን ከታተፍ ያዘጋጃለሁ። የፒዛ ሶሱን ለመስራት አነስ ያለ ሽንኩርት፣ 3 ፍሬ ነጭ ሽንኩርት፣ ቲማቲም፣ ዘይት፣ ጨው፣ በርበሬ፣ ደረቅ የበሶ ብላ ቅጠል፣ ኦሬጋኖና ብላክ ፔፐር ተጠቅሜ ቆንጆ የፒዛ ሶስ ሰርቼ አዘጋጃለሁ። ሽንኩርቱንና ነጭ ሽንኩርቱን ልጭ አዘጋጅቻቸዋለሁ። ነጭ ሽንኩርቱን ድቅቅ አድርጌ ከትፌና ሽንኩርቱንም አነስ አነስ አድርጌ ከትፋቸዋለሁ። መጥበሻው ላይ 2 የሾርባ ማንኪያ የወይራ ዘይት አደርጋለሁ። ከትፌ ያዘጋጀሁትን ነጭ ሽንኩርት አድርጌ ጠበስ ጠበስ አደርጋለሁ። ነጭ ሽንኩርት ቶሎ የማረር ባህሪ ስላለው ቶሎ ቶሎ ጠበስ ጠበስ አድርገን ሽንኩርቱን ደግሞ አስገብተን አብረን እናቁላላቸዋለን። ለከለር አንድ የሻይ ማንኪያ በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬው ከሽንኩርቱ ጋር እንደዚህ እየተቆላላ ያለ እሳቱን ቀነስ አድርጌ ቲማቲሞቹን አጥቤና ከትፌ አዘጋጃቸዋለሁ። እናንተ ከፈለጋችሁ ቲማቲሙን ፈጭታችሁ ማስገብታችሁ መስራትም ትችላላችሁ። በርበሬው ከሽንኩርትና ዘይቱ ጋር ቆንጆ ሆኖ ተቆላልቷል። ቲማቲሙን አስገባና ደግሞ አብሬ አቁላላቸዋለሁ።
አንድ ሻይ ማንኪያ ኦሬጋኖ ሁለት ሻይ ማንኪያ ደረቅ የበሶ ብላ ቅጠል ግማሽ ሻይ ማንኪያ ብላክ ፔፐር እና አንድ ሻይ ማንኪያ ጨው ጨምሬ አቁላላቸዋለሁ። የበሶ ብላ ቅጠሉን ፍራሹን ካገኛችሁ በሱ መስራት ትችላላችሁ። ሌላ ቀመም ራሱ ባትጠቀሙ የበሶ ብላ ቅጠሉ ብቻ በጣም ነው ቆንጆ የሚያደርገው። እየተከታተላችሁን ከሆነ ከልብ አመሰግናለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። የፒዛውን ሶስ ቆንጆ አድርጌ አቁላልቼ አፍስዬ ጨርሻለሁ። ለፒዛው ቶፒንግ ሽንኩርት፣ ቃሪያ፣ መሽሩም እና ኦሊቭ ተጠቀማለሁ። አትክልቶቹን ከተፈ ያዘጋጃቸዋለሁ። ከኦሊቭ የተወሰነ ለቅለቅ አድርጌ አጥቤ አነስ አነስ አድርጌ ክብ እንዳለ ከተፈ ያዘጋጃለሁ። የቀረውን ኦሊቭ ከነውሃው በዚፕ ላክ አድርጌ ፍሪጅ ውስጥ በረዶ ቤት ውስጥ ነው ማስቀምጠው። የፒዛው ሊጥ ኩፍ ብሏል። የእንጀራ ምጣድም ከጎን አሙቅ ያዘጋጅቻለሁ። ሊጡን ምጣዱ ላይ አደርግና ክብ አድርጌ ጠፍጥፍ ያዘጋጃለሁ። ሊጡን በሹካ ወጋ ወጋ አድርጓለሁ። ምክንያቱም እየበሰለ በሚሄድበት ሰዓት አንዳንድ ቦታ ላይ በጣም ኩፍ ብሎ ሌላ አይነት ቅርጽ እንዳይሰራ በሹካ ወጋ ወጋ አድርገን አየር እንዲገባ ማድረግ አለብን። ከላይ ያዘጋጀሁትን የፒዛ ሶስ ሙሉ ለሙሉ አደርጋለሁ። ከተፈ ያዘጋጀኋቸው አትክልቶች ቅርጽ ያሲያስኩ በጣም ሳላበዛ አስቀምጣቸዋለሁ። ቺዝ ማድረግም ከፈለጋችሁ ትችላላችሁ። እዚህ ጋር ከላይ ቺዙን ነስነስ አድርጋችሁ አብራችሁ ማብሰል ነው። የምጣዱን ሙቀት መጀመሪያ 450 ነው ያደረኩት። ከዛ ከከደንኩ በኋላ ደግሞ 350 አካባቢ አድርጌ አበስለዋለሁ። ፒዛውን በኦቨን ማብሰል ከፈለጋችሁ ፕሪሂትድ በሆነ ኦቨን 375 ፋራናይት አድርጋችሁ ከ20 እስከ 25 ደቂቃ ባለው ውስጥ አብስሉት። ፒዛው ለ5 ደቂቃ አብስየው ይሄን ይመስላል። በጣም ቆንጆ ነው የሆነው። ከላይ ስቲም ሆኖ አትክልቶቹም ቆንጆ ሆኖ ብስል ብለዋል። ፒዛውም ቆንጆ ሆኖ ነው የበሰለው። እኔ ምጣዱን አጥፍቼ ፒዛውን እዛው ምጣዱ እስኪቀዘቅዝ እዛው ነው የተውኩት። ደረቅ ያለ ፒዛ ነው የሆነው። እናንተ ግን ድርቅ እንዲል ካልፈለጋችሁ ልክ ምጣዱን እንደከፈታችሁ አውጥታችሁ ሌላ ቦታ ላይ ማቀዝቀዝም ትችላላችሁ። መጣዱ ትንሽ ቀዝቀዝ ሲል ነው ፒዛውን ያወጣሁት። በጣም ድረቅ ያለ ፒዛ ነው የሆነው። እናንተ እንዳልኳችሁ እንደዚህ ድረቅ እንዲል ካልፈለጋችሁ እንደከፈታችሁ ቶሎ ማውጣት አለባችሁ። ፒዛው ሲቆረስ ይሄን ይመስላል። ደረቅ ያለ ፒዛ ነው የሆነው፣ ግን ልዩ ነው። ጣዕሙም ሽታውም በጣም ነው ደስ የሚለው። ሰርታችሁ ሞክሩት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።